የልቤ ልቤን ላውራው እስኪ ልናገር ጌታ ረገልኝ አለኝ ስሙ የሚነገር እሱ ያረገልኝ አለኝ ስሙ የሚነገር የልቤ ልቤን ላውራው እስኪ ልናገር ጌታ ረገልኝ አለኝ ስሙ የሚነገር እሱ ያረገልኝ አለኝ ስሙ የሚነገር አቤ የኔ ወዳጅ ነህ የኔ የራሴ መተኪያ የሌለ ኢየሱስ ከስንቱ ቦታ ስንቱን አሻግሬ። ሻሎም ሻሎም፣ የአባቴ ብሩካን እንደምን አላችሁ? ወንድማችሁ ሱራፌል ደምሴ ነኝ ከፕሬዘንስ ቲቪ ቻናል። የጌታ ጸጋና ሰላም ይብዛላችሁ። ዛሬ የምገኘው በአሜሪካን ሀገር ሜሪላንድ ሲልቨር ስፕሪንግ ነው የምገኘው። እንግዲህ እግዚአብሔር ረድቶና አግዞን ባለፈው እንደተመለከታችሁት ፕሬዘንስ ኦፍ ጋድ ኢንተርናሽናል ቤተክርስቲያን ከሀገር ውጭ የመጀመሪያውን ቤተክርስቲያን ተከላ አካሂዳለች። ይህም ደግሞ እግዚአብሔር ለ15 ዓመት ሲናገረን የነበረው የተስፋ ቃል ነው የተፈጸመው። እግዚአብሔር በቃሉ ታማኝ ነው። ስለዚህ እግዚአብሔር እንደተናገረው እንደዚሁ ሆኗል። ባለፉት ቀናት ልዩ ጊዜ እግዚአብሔር ሰጥቶን ብዙዎች ከአጋንንት ስርዓት ተፈተዋል፣ ከበሽታቸው ነፃ ወጥተዋል። በዚህ ምድር ላይ ያለውን ነገር እንቃለን። ሁላችንም በዲፕሬሽን በስትረስ የታሰሩ ሰዎች በጌታ ኃይል ነፃ ወጥተዋል። እንዲሁም በተለያየ እንቆቅልሽ ውስጥ ሆነው ከእግዚአብሔር አቅጣጫን የሚፈልጉ ዳይሬክሽን የሚፈልጉ ሰዎች በጌታ ኃይል ተነክተዋል። እግዚአብሔር ደግሞ አቅጣጫቸውን ተናግሯቸው ወደ ትክክለኛው መንገድ ተመልሰዋል። ሰዎች ወደ ጌታ መንግስት ተጨምረዋል። አጋንንቶች በታላቅ ድምፅ እየጮሁ ከሰዎች ወጥተዋል። የእግዚአብሔር ቃል ትምህርት ጊዜ ነበረን። እግዚአብሔር አምላክ በብዙ አይነት ጎዳና በብዙ አይነት መንገድ ሲናገረን ነበረ። ይህንን ሁሉ ያደረገው የእስራኤል አምላክ ቅዱስ እግዚአብሔር ክብሩ ለዘላለም ይውሰድ። ዛሬ ደግሞ በፊታችሁ የቀረብኩት እንግዲህ እንደዚህ ባለ ትልቅ ስፍራ እግዚአብሔር ቢፈቅድ የፊታችን አርብ፣ ቅዳሜ፣ እሁድ ግን አፍተርኑን ላይ ሁለት ሰዓት ላይ ነው ፕሮግራማችን የሚሆነው። ይህ ኮንፈረንስ ለታመሙ ሰዎች የምንጸልይበት ነው። በአጋንንት ስርዓት ውስጥ ላሉ የተለያየ እንቆቅልሽ ውስጥ ላሉ ስርዓት ውስጥ ላሉ ሰዎች መሄጃ ለጠፋቸው ግራ ለገባቸው ሰዎች የምንጸልይበት ነው። እንዲሁም ደግሞ ሰዎችን እግዚአብሔር የሚቀባበት እጄን በመጫን ለሰዎች የምጸልይበት ጊዜ ነው። እግዚአብሔር ብዙ ነቢያትን፣ ብዙ ሐዋርያትን፣ አስተማሪ ወንጌል ሰባኪ እረኞችን ያስነሳል። በዛም ደግሞ ክብር ተጠቅልሎ ለሰማይ አምላክ ለእግዚአብሔር ይሁን። ፈዋሹ እኔ አይደለሁም፣ ፈዋሹ ግን የናዝሬቱ ኢየሱስ ክርስቶስ ነው። አዳኙ፣ ነፃ አውጪው፣ ሁሉን በሁሉ የሚሰራ ጌታችንና አምላካችን እግዚአብሔር ነው። መድኃኒታችን ለዘላለም የተባረከ ይሁን። ስለዚህ በመላው አሜሪካ እንዲሁም በካናዳ የምትገኙ የእግዚአብሔር ቤተሰቦች ሁላችሁም በመገኘት የበረከቱ ተካፋይ እንድትሆኑ በጌታ ፍቅር ጥሬን አቀርባለሁ። እንደምትመለከቱት ቸርቹ ትልቅና በጣም ግዙፍ ቤተክርስቲያን ነው። በሺዎች የሚቆጠሩ መኪኖችን ማቆም የሚችል ፓርኪንግ ኤሪያ አለው። አካባቢውም በጣም የተመቸ በጣም ደስ የሚል አካባቢ ነው። ስለዚህ ይህንን ቦታ እግዚአብሔር አምላክ ይጠቀምበታል። እግዚአብሔር አምላክ ሰዎች ነፃ ያወጣበታል። በዲኤምቪ ኤሪያ ከ300,000 ከ600,000 ህዝብ በላይ የሚገኝበት ኤሪያ ነው። በቤተ ክርስቲያን ውስጥ ያለው ህዝብ ግን በጣም ጥቂት ነው። ስለዚህ ወንጌላችን ኃይል አለው። ወንጌላችን ያሸንፋል። ወንጌላችን ነፃ ያወጣል። ስለዚህ ለሌሎች እየመሰከራችሁ ወደዚህ ስፍራ እንድትመጡ በጌታ ፍቅር ጥሬን አቀርባለሁ። የታመሙ ሰዎችንም ሁሉ ወደዚህ በመጋበዝ የበረከቱ ተካፋይ እንዲሆኑ እንድታደርጉ በጌታ ፍቅር ጠይቃለሁ። ወንድማችሁ ሱራፌል ደምሴ ነኝ። በጣም አከብራችኋለሁ፣ እወዳችኋለሁ። ሻሎም። አልገፋህ ያለውን ቀን ክንድ ገፍቶ ታሻገርከኝ። ሁሉን ትቼ መቸገሬን አስረሳኸኝ። ማን ልበል? ምን ልበል? ምላሽ አጣው ጌታዬ የሚከፍል ዝቅ ብዬ ክብሬን ጥዬ ልስገድል ጌታዬ ተዋርጄ። ማን ልበል? ምን ልበል? ምላሽ አጣው ጌታዬ የሚከፍል አቤ
ዝቅ ብዬ ክብሬን ጥዬ ልስገድል ጌታዬ ተዋርጄ የምለው አንተ ነው አንተ ነው